ጤና ይስጥልኝ ከድሬቲዩብ ሺወን ዙመላኩ ነኝ ሶስቱ አገራት ስምምነት እንደተፈራረሙ ተነገረ የግብጽ የሱዳንና የኢትዮጵያ መሪዎች በአባይ ግድብ ላይ በቀረበው የስምምነት ሰነድ ላይ ከመግባባት መድረሳቸውን ሮይተርስ ትላንት ዘግቧል ትላንት የግብጽ ፕሬዝዳንት አብዱል ፈታ አልሲሲ አዲስ አበባ እንደሚገቡና በዚህ ጉዳይ ላይ ከኢትዮጵያ ባለስልጣናት ጋር እንደሚመክሩ ሲጠበቁ ቆይቷል ሙሉ ለሙሉ በአባይ ላይ ህልውና የጥገኛ ነው የምትለው ግብጽ በአባይ ወንዝ ላይ ኢትዮጵያ መስራው የአፍሪካ ትልቁ የኃይል ማመንጫ የህዳሴ ግድብ በአገሪቱ ላይ ምንም አይነት ጉልህ ጉዳት እንደማያደርስ ማረጋገጫ ትፈልጋለች ይላል የሮይተርስ ዘገባ በዚሁ ግድብ ተጽዕኖ ዙሪያ ለረጅም ጊዜ ሲደራደሩ የቆዩት አገራቱ አሁን ላይ ከስምምነት መድረሳቸውንና ይህንንም በሰነድ ማረጋገጫ መፈራረማቸውን ነው የዜና ምንጩ የዘገበው ግብጽ ህልውና የተመሰረተው በአባይ ላይ ነው ትበል እንጂ ኢትዮጵያን ብትሆን ካላት የገጸ ምድር ውሃ ሀብት ውስጥ እስከ 54% የሚሆነውን የሚሸፍነው አባይ እንደሆነ ነው የሚታወቀው የግብጽ አህራም ኦንላይን የወሬ ምንጭም ይህንኑ ወሬ በሰበር ዜናው ይዞት የወጣ ሲሆን ይህንን ጉዳይ በሚመለከት ሀገራቱ ደረሱ የተባሉትን ስምምነት በየጊዜው ለእናንተ ለማድረስ የምንሞክር ይሆናል